ሰላም እንደምን አላችሁ? ዛሬ ማሳያችሁ እኔ እንዴት ሁሙስ እንደምሰራ ነው። የሚያስፈልገውን ነገሮች አብረን እናያለን። እዚህ ጋር ያዘጋጀሁት የተቀቀለ የሽምብራ ዱቤ አለ። ይታያችኋል ብዬ አስባለሁ። የተቀቀለ የሽምብራ ዱቤ፣ እዛ ነጭ ሽንኩርት አለ 2 ራስ፣ እንዲሁም ፓፕሪካ፣ የፈረንጅ ቃሪያ እና ጨው፣ የኦሊቭ ኦይል። በእነዚህ እንዴት አድርገን ሁሙስ እንደምንሰራ አሳያችኋለሁ ማለት ነው ዛሬ። እዚህ ጋር መጥበሻ ያስፈልገናል። መጥበሻው ላይ ዘይት ነው የማደርገው። የወይራ ዘይት ትንሽ አደርጋለሁ። ቃሪያውን ትንሽ ጠበስ ለማድረግ ምክንያቱም ሰርተን ከጨረስን በኋላ ስናስቀምጠው እንዳይበላሽ ነው ቃሪያውንና ነጭ ሽንኩርቱን ጠበስ ማድረገው። የተወሰነ ደቂቃ ከድኜ አበስለዋለሁ። ከ2 ደቂቃ በኋላ ወይ ከ1 ደቂቃ በኋላ ተመልሰን መተናል። እንደዚህ ሆኗል። ይህንን እናወጣና ነጭ ሽንኩርቱን እንጠብሳለን ማለት ነው። ቀጥለን ይህን ይመስላል። ነጭ ሽንኩርቱንም ትንሽ ብራውን እስከሚሆን ድረስ ጠበስ እናደርገውና በጣም ኢዚ እና ቀላል የሆነ አሰራር ነው። ሌላው የሚያስፈልገን ነገር መፍጫ ነው። መፍጫ ማንኛውም መፍጫ ሊሆን ይችላል። እኔ ይሄ ስላለኝ በዚህ ነው ፈጨው። ቅድም የተቀቀለውን የሽምብራ ዱቤ መፍጫ ውስጥ እጨምራለሁ። ጨው መጠነኛ የሆነ ጨው ጨምራለሁ። የወይራ ዘይት 2 ወይንም 3 የሾርባ ማንኪያ እንደ ፍላጎታችን መጨመር እንችላለን። ይህንን አንድ ላይ እፈጨዋለሁ ማለት ነው። በመጀመሪያ ሽምብራ ዱቤውን የወይራ ዘይቱንና ሳልሳው አንድ ላይ እንዲቀላቀልልኝ በደንብ አዋህደዋለሁ። እንደዚህ ሆኖ በደንብ ብላይንድ ከተደረገ በኋላ እንደዚህ ይታያችኋል ብዬ ተስፋ አደርጋለሁ። እንደዚህ ሆኖልናል። ከዛ ፓፕሪካውን ነው የምጨምር። ቅድም የተጠበሰውን ፓፕሪካ ጨምራለሁ እና ነጭ ሽንኩርቱን ቅድም እንደነገርኳችሁ ነው። ፓፕሪካውና ነጭ ሽንኩርቱን የጠበስኩበት ምክንያት ረጅም ጊዜ እንዲቀመጥ ሳይበላሽ እንዲቀመጥልኝ ስለፈለኩ ነው። አለመጥበስም ይቻላል፣ እንደ ፍላጎት ነው። በጣም ኢዚ የሆነ ነው፣ ቀላል፣ ብዙም ፕሮሰስ የለውም። ማንኛውም ሰው ሊሰራው የሚችለው ነው። በጾም ሰዓት ሊሆን ይችላል፣ እንመገበው እንችላለን። ቁርስ ሰዓት ላይ ሊሆን ይችላል። ኤኒ ታይም እንደዚህ እያደረግን ትንሽ ሎሚ ያደርግበታለሁ። ይህን ይመስላል። ካለቀ በኋላ በንጹህ እቃ እንገለብጠዋለን። ፕላስቲክ ሊሆን ይችላል፣ ጠርሙስ ሊሆን ይችላል። ባለን እኔ ጠርሙስ ስላለኝ እዛ ትንሽ የወይራ ዘይት አደርግበታለሁ። እንደዚህ አድርገን ለአንድ ሳምንትም ሊሆን ይችላል፣ እንዳመጋገባችን ፍሪጅ ውስጥ እናስቀምጣለን። አሁን ፍሪጅ ውስጥ አስቀምጠዋለሁ። ከቀዘቀዘ በኋላ ተመልሰን እንገናኛለን። ይህን ይመስላል። ሁሙሳችን ቀዝቅዞ ተመልሰን ተገናኝተናል። ዳቦ ላይ አድርጌዋለሁ። ቀምሼ ላሳያችሁ። በጣም ነው የሚያምረው። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ላይክ፣ ሰብስክራይብ፣ ኮሜንት፣ ሼር ማድረግ አትርሱ። በሰላም ያገናኘን በሌላ ቪዲዮ። ቻው።